ይህ የምትመለከቱት እንግዲህ እዚህ ጋር 5.1 USDT የሚለው እንግዲህ ከዌብሳይቱ ሰርች የተቀበልኩበት ፕሩፍ ነው። በጣም ቀላልና በሁለት ቀን ውስጥ ሰርች የተቀበልኩት ነው ማለት ነው። እናንተም እንዴት እንደምትቀበሉ አሳያችኋለሁ። ቻናል ቤተሰቦች ይሄን እንግዲህ ሪፍሬሽ እያደረኩ አሳያችኋለሁ ማለት ነው። እዚህ ፓክስፉል ላይ ነው የሚከፍላችሁ ቀጥታ ማለት ነው። ፓክስፉል ላይ ገባ ማለት ደግሞ እንዴት አድርጋችሁ ማውጣት እንደምትችሉ የሚያሳይ ከታች ቪዲዮ አለ። እንዴት አድርጋችሁ መስራት እንደምትችሉ ይሄንን ሙሉ ቪዲዮ አሳያችኋለሁ ማለት ነው። ወደ ቪዲዮ ሰላም እንደምን አላችሁ? ውድና የተከበራችሁ የኢትዮ ብር ቤተሰቦች ዛሬ ደግሞ በሌላ የኦንላይን ስራ ተመልሻለሁ። በዛሬው የኦንላይን ስራ ደግሞ የማሳያችሁ ምንም ዲፖዚት ሳታደርጉ ምንም ነገር ሳትሰሩ ቅድም ያሳያችሁን ፕሩፍን ማለት ነው። እስቲ እንዴት አድርጋችሁ $5 ማግኘት እንደምትችሉ አሳያችኋለሁ። ከታች ዲስክሪፕሽን ቦክስ ላይ ሊንክ አስቀምጫለሁ። እሱን ተነኩታላችሁ ማለት ነው። እሱ እንደነካችሁት እንግዲህ ወደዚህ ፔጅ ነው የሚያመጣችሁ። ግን ከዚያ በፊት ይሄን ስራ ከመስራታችሁ በፊት እስኪ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቱን ኦል በማድረግ እንዲሁም ደግሞ ይሄንን ቪዲዮ ከተመቻችሁ ላይክ በማድረግ ሰፖርት ማድረግ ትችላላችሁ። እንግዲህ ከታች ያለውን ሊንኩን እንደነካችሁት ወደዚህ ፔጅ ነው ማለት ነው የሚያመጣችሁ። ከዚያ በኋላ ፕሊዝ ኢንተር ዩዘር ኔም የሚለው ጋር እዚህ ጋር ዩዘር ኔማችሁን ታስገባላችሁ። ከዚያ በኋላ ስልክ ቁጥራችሁን እዚህ ጋር 9 ብላችሁ ማስገባት ትችላላችሁ። ከዚያ በኋላ እዚህ ጋር ደግሞ ዩር ሎጊን ፓስወርድ የሚለውን እዚህ ጋር ታስገባላችሁ። ቁጥርም ሊሆን ይችላል ሌተርም ሊሆን ይችላል። እዚህ ጋር ታስገቡና ከዚያ በኋላ እዚህ ጋር ምንድነው ሬጂስተር የሚል አለ። ይሄንን አንድ ጊዜ ትጫኑትና ሬጂስተር ታደርጋላችሁ ማለት ነው። አካውንታችሁን በተሳካ ሁኔታ ክሬት አድርጋችሁ ከከፈታችሁ በኋላ እንደዚህ ቦታ ላይ ማለት ነው የሚያመጣችሁ ታስክ ዲፖዚት፣ ሪቻርጅ፣ ዊዝድራው ምናምን የሚሉ ነገሮች አሉ። እነዚህ እንግዲህ ከዚህ በፊትም አንድ ዌብሳይት ነበረ ፊያስ የሚባል እንደዚያ ከዚያ ጋር ተመሳሳይ የሆኑ ዌብሳይቶች ነው ማለት ነው። ስለዚህ እኛ አሁን ዲፖዚት ሳታደርጉ በአጭር ጊዜ ውስጥ ነው የሚከፍሉት። ወደ ቪአይፒ ሊያዞሩት ይችላሉ። ቪአይፒ ሪቻርጅ አድርጉ ሊሉ ይችላሉ እንደ ፊያስ ማለት ነው። ስለዚህ አሁን አንሎክ እስካሁን ድረስ መጠቀም የምንችለው እንግዲህ ለሁለት ቀን ፍሪ አለ። ይችን ተጠቅመን እንግዲህ $5 እንዴት ማግኘት እንደምንችል አሳያችኋለሁ ማለት ነው። ቪአይፒ እንድትገዙ አልመክራችሁም እኔ ምክንያቱም ከፊያስ ጋር ተመሳሳይ ስለሆኑ ማለት ነው። ፊያስን ለማታውቁት ሙሉ ቪዲዮ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ስለ ፊያስ ምንነት ማለት ነው። ስለዚህ በቀላሉ እንግዲህ ዴታ አድርገን ያችን $5 እንደምናገኝ ያሳያችኋለሁ። በቅድሚያ እንግዲህ የምትሄዱት እዚች ጋር የኪንግ ምልክት ወይንም የነጭ ምልክት አለች። እቺን እንነካታለን ማል ላይ ያለችውን ማለት ነው። ከዛ በኋላ ምንድነው የምናደርገው እዚህ ጋር አውቶማቲክ ግራብ የሚል አለ። እንደዚህ እንደምትመለከቱት እንግዲህ አውቶማቲክ ግራብ የሚለውን ከነካችሁት በኋላ የጥያቄ ምልክት እዚህ ጋር የሆነ የሚሽከረከር ነገር አለ። ይሄን ከነካችሁት በኋላ እንግዲህ ምንም የምትመለከቱት አድቨርታይዝመንት የለም፣ ምንም ነገር የለም። በቃ እዚህ ውስጥ ገብታችሁ ይቺ ብቻ ግራም ማድረግ ማለት ነው። ከዚያ በኋላ እንደዚህ ካደረጋችሁት በኋላ ሰክሰስ ይላችኋል። ይሄንን ከዚያ በኋላ ሰክሰስ የምትለዋን አንድ ጊዜ እንጫናታለን። ከዚያ በኋላ አንድ ኦርደር ሰራን ማለት ነው 0.20 ሳንቲም ማለት ነው። ከዚያ በኋላ ደግሞ አሁንም አውቶማቲክ ግራብ ይለናል። ይሄንን እንግዲህ የምታደርጉት ለ10 ጊዜ ማለት ነው። ይሄ 10 እስከሚሆን ድረስ ትሰራላችሁ ማለት ነው። $2 ይሰጣችኋል ማለት ነው። ከዚያ በኋላ ደግሞ እንዴት አድርጋችሁ ዊዝድራው እንደምታደርጉ አሳያችኋለሁ ማለት ነው። ይሄንን ግን ሁሉንም ዊዝድራው አድርጋችሁ ወይንም በሁለት ቀን ውስጥ $5 መድረስ አለባችሁ ማለት ነው። $5 ካልደረሳችሁ አይከፍላችሁም። ስለዚህ $5 መድረስ አለባችሁ በሁለት ቀን። ዲፖዚት ግን እንዳታደርጉ አደራችሁን ለሁላችሁ የሚመክራችሁ ማለት ነው። ዲፖዚት አድርጋችሁ ስራ እንዳትጀምሩ፣ ምንም ሪስክ ቴከር ነው ማለት ነው የምትሆኑት። ስለዚህ አስሩንም እንግዲህ ሁሉንም በተሳካ ሁኔታ እንደዚህ ክሌም ካደረጋችሁ በኋላ እንደምትመለከቱት ቶታል አሴት ብሎ $2 ሰጥቶናል ማለት ነው። ከዚህ በላይ እንግዲህ አውቶማቲክ ግራብ ብንለው ኤክሲድ ዘ ሊሚት ይለናል። ለሁለት ቀን ብቻ የሚሰጧችሁ እነዚህ እችን አጋጣሚ መጠቀም ነው ማለት ነው። ለምንድን ነው የሚሰጡት ካላችሁ እንግዲህ ፊያስ መጀመሪያ አካባቢ ስራውን ሲጀምር 100 ብር ለብዙ ሰዎች ሰጥቶ ነበረ። ከዚያ በኋላ ሁላችሁንም ቪአይፒ 1 ካልገባችሁ አልከፍልም ማለቱን ታስታውሳላችሁ ማለት ነው። ይሄም እንግዲህ መጀመሪያ እንከፍላለን ለማለት ያህል ነው ማለት ነው። ይሄን የሚያደርጉት ካሁን እንግዲህ እንደዚህ ከሰበሰባችሁ በኋላ ሁለት ቀን ሞልታችሁ እንግዲህ ማይን የሚለው ስትገቡ አካውንታችሁን ሙሉን መመልከት ትችላላችሁ ምን ያህል እንዳላችሁ ማለት ነው። ዊዝድሮ የምታደርጉት ደግሞ እዚህ ማይን ውስጥ ከገባችሁ በኋላ የፐርሰናል ኢንፎ የሚል ይከፈትላችኋል። እዚህ ጋር ትገባላችሁ ማለት ነው። ከዚያ በኋላ USDT ቤንዲንግ የሚል አለ። ይሄንን አንድ ጊዜ ትነኩታላችሁ ማለት ነው። እዚህ ጋር እንግዲህ ምን ያስፈልገናል? USDT ዊዝድሮዋል አድረስ ማምጣት ይጠበቅባችኋል ማለት ነው። ከፓክስፉል ላይ ነው የምታገኙት ይሄንን። ስለዚህ ፓክስፉል ላይ እንሄዳለን ማለት ነው። በመጀመሪያ ወደ ፓክስፉል አካውንት ሊኖራችሁ ይገባል ማለት ነው። ፓክስፉል አካውንት ከገባችሁ በኋላ እንደምትመለከቱት ባላንስም የሚሰራው እዚህ ጋር ማየት ትችላላችሁ። እዚህ ጋር ከዚያ በኋላ እቺን 3 ባሮችን አንድ ጊዜ ትነካላችሁ። ይህ ከተከፈተላችሁ በኋላ ባላንስ የሚለውን ይሄንን አንድ ጊዜ ይነካሉልን ማለት ነው። ባላንስ የሚለው ውስጥ እንግዲህ የምትገቡት ሪሲቭ ሴንድ የምታርጉበት አድረስ ያለበት እነዚህ ቢትኮይን፣ ኢተሪየም እና USDT የምታገኙበት ነው ማለት ነው። ከዚያ በኋላ ባላንስ የሚለውን ስትነኩት እንግዲህ እንደዚህ ከፈተላችኋል ማለት ነው። ከዚያ በኋላ እናንተ የምትሄዱት እዚች ጋር USDT ወይንም ቴዘር የሚለውን ይሄንን ማለት ነው። የቢትኮይን እና የኢተሪየም አይሰሩም። ስለዚህ መካከል ላይ ያለው የቴዘር የሚለውን ይሄንን ሪሲቭ ትሉታላችሁ ማለት ነው። ሊንኩን ለማግኘት ማለት የራሳችሁ ሊንክ ነው የሚሰጣችሁ እዚህ ጋር። እዚህ ፓክስፉል ላይ ገባላችሁ ማለት ደግሞ የራሳችሁን እዚሁ ላይ መሸጥ ትችላላችሁ ማለት ነው። እንዴት መሸጥ እንደምትችሉ
የሚያሳይ ቪዲዮ ከታች ዲስክሪፕሽን ቦክስ ላይ ማግኘት ትችላላችሁ። ስለዚህ እንግዲህ ይህንን ኮፒ አድረስ ትሉታላችሁ ማለት ነው። ሊንኩን ኮፒ ካደረጋችሁት በኋላ ወደ ቅድሙ ዌብሳይት እንመለሳለን ማለት ነው። እዚህ ጋር እንገባለን ማለት ነው። እዚህ ጋር ከገባችሁ በኋላ እንግዲህ ቅድም ያሳየኋችሁ ቦታ ላይ ፐርሰናል ኢንፎ የምትለው እዚህ ውስጥ እንገባለን። ከዚያ በኋላ ዩኤስዲቲ ቤንዲንግ የሚላል እንግዲህ ከባንክ ጋር ሊንክ ማድረግ እንችላለን ምናምን የሚላለ እነዚያን ነገር እርሷቸውና ዩኤስዲቲ ቤንዲንግ የምትላለች እዚህ ጋር ትገቡና እዚህ ጋር ሊንኩን የያዛችሁትን ሊንክ እዚህ ጋር አምጥታችሁ ፔስት አድርጉታላችሁ። ከዚያ በኋላ ሰሚት እንለዋለን ማለት ነው። ይህም እንግዲህ በተሳካ ሁኔታ አካውንታችንን ከዚህ ጋር ቢንድ አድርገናል ማለት ነው። ቀጣይ የምትሄዱት እንግዲህ ዊዝድሮ ማድረግ የምትችሉበት ቦታ ነው ማለት ነው። ከዚያ በኋላ ዊዝድሮ ትሉታላችሁ። ከዛ ዩኤስዲቲ ትሉታላችሁ። ሰዓት አላችሁ እንግዲህ ዊዝድሮ የምታደርጉበት ሰዓት አላችሁ። ይህም እንግዲህ ከ05 እስከ 15 ነው የሚለው። ስለዚህ አሁን ያለንበትን ሰዓት ለማየት ደግሞ እዚህ ጋር 1:39 ነው የሚለው ማለትም እነሱ ኦንላይን ገብተው እነሱ ራሳቸው ናቸው የሚልኩልን ማለት ነው። ስለዚህ ይህንን ሰዓቱን አይታችሁ ማለት ነው ቢያንስ 5 ከምናምን ከሆነ በኋላ እዚህ ጋር ዊዝድሮ የሚለውን ትጫናላችሁ። ከዚያ በኋላ ዩኤስዲቲ ውስጥ ትገቡና እዚህ ጋር ያላችሁን አድረሱ እዚህ ጋር ሴቭ እንደሆነ ነው። ስለዚህ አማውንቱን እዚህ ጋር ታስገባላችሁ። ያላችሁን አማውንት እዚያው የሰራችሁትን $5 ማለት ታስገባላችሁ። ከዚያ በኋላ ፓስዋርዳችሁን አስገብታችሁ ሰብሚት ታደርጋላችሁ። በቀላሉ $5 ወደ እናንተ ይላክላችኋል ማለት ነው። እዚህ ውስጥ ፓክስፉል ውስጥ ከገባላችሁ ደግሞ ፓክስፉል ላይ ከገባላችሁ በኋላ ደግሞ እዚሁ ላይ መሸጥ ትችላላችሁ፣ መግዛት ትችላላችሁ። እንዴት መሸጥ እንደሚቻል ቪዲዮ የተሰራ ቪዲዮ አለ ከታች ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ገብታችሁ መመልከት ትችላላችሁ። ይሄ እድል እንዳያመልጣችሁ ማለት ሁላችሁም ልትሳተፉበት የሚገባ ነው። ዲፖዚት አድርጋችሁ ስራ እንዳትጀምሩ፣ ተጨማሪ ገንዘብ እናተርፋለን ብላችሁ ስራ እንዳትጀምሩ ማለት ነው። ይህም በፊያስም ከዚህ በፊትም እንደነገርኳችሁ ሲሰራ የነበረ ነገር ነው ማለት ነው። ስለዚህ ዌብሳይቱ እስከ መቼ ድረስ ይቆይ እስከ መቼ ድረስ ምንም የሚታወቅ ነገር የለም። ስለዚህ እስከ ቻላችሁት ድረስ ለቻናሉ አዲስ ከሆናችሁ እንግዲህ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁኝ። እስከዚያው ድረስ ይመቻችሁ። እንደገና ሌላ ስራ ጣጣ ምናምን ጀምሩ ማለት ነው። ይሄ እዚህ ጋር ሁለት ዩኤስዲቲ ሆኗል ማለት ነው። ስለዚህ አሁን እንግዲህ ዊዝድሮ እንዴት እንደምናደርግ አሳያችኋለሁ ማለት ነው። ዊዝድሮ ለማድረግ መጀመሪያ ፓክስፉል አካውንት ሊኖራችሁ ይገባል። ፓክስፉል አካውንት ክሬት ካደረጋችሁ በኋላ እንግዲህ ወደ ፓክስፉል ገባና እዚህ ጋር ሊንክ አለ ማለት ነው። የሆነ የኦንላይን ስራ ቋሚ የሆነ የኦንላይን ስራ መስራት ትችላላችሁ። ለዚህ ቻናል አዲስ ከሆነ ሰብስክራይብ በማድረግ ቤተሰቡን ትችላላችሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁኝ። ይመቻችሁ።